سلام تينا يستلين يزولا تيوب تاكاتا تيوش زاري جيلا تيوي متاوت مرجا تو داجوا يا إيبيس غازي تنيا مقدس دبساي بهولت تنيا غزي لهولت تنيا غزي أسغر رامي شلماتن تشلما لج بغواد دنيو چوا نجدي كزي قدم با إيبيس لاي أسغر رامي سربرايز نبرا لطول دستل بات عم أسغر رامي دنگس تغبانو نا ووو يالوات ناتوا اهتو چوا غواد دنيو چوا هونو ሁሉ ነገር በጣም በሚያምር ሁኔታ ነው ሰርፕራይዝ ያደረጓት እሷ ግን በሰዓቱ ይሄን ሰርፕራይዝ አልተቀበለችም አለቀሰች በጣም በሰዓቱ ደስተኛ አልነበረችም ምክንያቱም አንድ የምትጠብቀው ነበር እሱም ማን ነው አስፋው አስፊቲ በሰዓቱ አሜሪካ ሄዶ ነበር እንግዲህ ታሙ ድንገተኛ ታሙ አሜሪካ ሄዷል እሷ ግን በዚህ ሰዓት ላይ ሰርፕራይዝ አደረጉኛላችሁ ብዬ አልጠበቅኩም አስፋው ሲመጣ ተጠብቃላችሁ ወይ ደግሞ ለውልድ አንድ ሳምንት ሲቀረኝ ያረጉኛል ብዬ ነበር የጠበቅኩት ስለዚህ አስፋውን ፈለኩት በዚህ ሰዓት ከጎናችን ቢሆን ምን ያህል ደስተኛ ነበርኩ ስትል አልቀሳለች እንግዲህ ምንም ማድረግ አይቻልም የእግዚአብሔር ስራ ነውና አስፋውም ደግሞ አሁን በጥሩ ሁኔታ ነው በነገራችን ላይ እንግዲህ ኢቢኤስ ላይ እሁርለት በፕሮግራሙ ላይ ቀርቦ ነበር ደና ነው ያለበት ሁኔታ ጥሩ ነው ሲያወራም የነበረው በርግጥ ህመሙ በጣም ከባድ እንደሆነ ነው የተናገሩት በዚህም ደግሞ እርዳታ እንደሚያስፈልገው ተናግሯል ጎፈንድሚም ተከፍቷል በሰዓቱ እንግዲህ ጎፈንደሚው በአስገራሚ ፍጥነት በጣም ብዙ ሰዎች በመረባረብ በሚገርም ሁኔታ በጣም ብዙ ሳንቲም ይገባል ብዬ ነበር የጠበቅኩት ለተወሰነ ጊዜያት በጣም በፍጥነት ሄደ በጣም ብዙ ሰዎች አስገቡ አሁን ግን ወደ መቆሙ ነው ጎፈንደሚው እንደውም በጣም ብዙ ሰዎች በፌስቡካቸው ላይ በተለያየ ገጾች ላይ እባካችሁ ምን ነው ፍጥነቱን ቀነሳችሁት አካሄዳችሁ አሪፍ ነበር አሁን ግን የሚያስገባ ሰው የለምና እባካችሁ እንተባበር ሲሉ ጥሪያቸውን እያቀረቡ ነው ያሉት አከይዱ በጣም ያስደነግጥ ነበር ግን መሃል ላይ ከተደርጓልና ይሄ ጨዋ ህዝብ ብሎ ነውና አስፋውም ሲጠየቀው እባካቹ ጨዋ ህዝቦች ባለጌ ያው ባለጌው ነው ጨዋ ህዝቦች አሁንም እንድትራባረቡ ስል እኔ በዚህ አጋጣሚ ጥሬን አስተላልፋለሁ በነገራችን ላይ ወደ 190000 አካባቢ ደርሷል እንግዲህ እኔ ይሄን ቪዲዮ ሪከርድ በማረከበት ሰዓት ላይ ወደ እናንተ ሳደርሰው ደግሞ ምን ያህል እንደሚደርስ አላቀም ያው ይጨምራል በየጊዜው ነው የሚጨምረው ለጊዜው ግን ወደ 290000 አካባቢ ነውና በጣም ደስ ይላል ግን የበለጠ ለረጅም ጊዜ ምናልባት ህክምናው አመትም ሊቆይ ይችላል በጣም ከባድ ህክምና ነው በሂደት የሚጠፋ ነው ነርስ ያስፈልጋል የራስ ነርስ ነርሶች ያስፈልጋሉ ስለዚህ በጣም ብዙ ወጪ ስላለ እንድትተባበሩን ሲሉ ጥሪውን ስላቀረቡ ባካቹ አሁንም እንተባበር ስንል ጥሬን አስተላልፋለሁ እንግዲህ መቅዲ በሰዓቱ አስፋው ከጎኗ እንዲሆን ነበር የተበቀቹ በቀርብ ጊዜ ይመጣልን ብላ ነበር እንግዲህ ተስፋ ያረገችው ያ ሁሉ ሳይሆን ቀርቶ መቅዲ አንድ ቆንጂዬ ሴት ልጅን በሰላም ተገላግላ አሁን ደግሞ አቅፋ ለሁለተኛ ሰርፕራይዝ በክታለች በነገራችን ላይ የአምስት አመት ወይ ደግሞ የአራት አመት አንድ ወንድ ልጅ አላት በጣም ደስ የሚል ነገር ነው አሁን ደግሞ ሴት ነው የወለደችው በነገር የሷ አካሄድ እኔ የምፈልጋቸው አካሄዶች ናቸው በነገራችን ላይ እኔ መጀመሪያ ወንድ ልጅ ቦል ደስ ይለኛል ከድሮም መመኘው ወንድ ልጅ ነው እንደውም በጣም ብዙ ሰዎች እንደ ዞላ ምን ሆነ ነው ወንድ ልጅ ሆነ እንዴት ወንድ ትላለህ ሴት ልጅ ነች የምትታስፈልግ ሴት ልጅ አባቷን የምትወድ ሴት ነች ምናምን ይላሉ እኔ እንጃ የሆነ ወንድ ልጅ አለ አይደል በቃ ንጉስ ነው ከዛ በኋላ ሲያው ሴትም ንግስት ነች የታወቀ ነው ግን ፍላጎት ነው ዞሮ ዞሮ የፈጣሪ ስራ ነው ፈጣሪ ሰጠው እንቀበላለን ግን ዝም ብዬ የማሰበው የመቅዲ አካሄዷ በጣም እኔ የምፈልጋቸው አካሄድ ናቸው ያሉት እንግዲህ ፈጣሪ ትዳሯን ይባርክላት በቅርብ ጊዜ ነው ያገባችው ደስ በሚል ሁኔታ በጣም ብዙ ነገሮችን አሳልፋለች በጣም ብዙ ፈተናዎችን አሳልፋለች እንግዲህ የምናቀው ነገር ነው ያ ሁሉ ነገር አልፎ ደስ ለሚል ዘር አንዳንድ ጊዜ የሆነ የምታጭዱት ነገር ፍለፊት ላይ ልክ ስደርሱበት የሆነ የሚያደናቅፋችሁ ነገር በጣም ብዙ ነገር አለ በጣም ብዙ ኮተቶች አሉ እንደውም ከዚህ ቀደም ማነች ስታውራ ቬሮኒካ አዳና ስንት ጊዜ ራሴን ላጠፋ ነበር ራሴን እንኳን አጥፍቼ ቢሆን እንኳን አሁን ማገኛቸው እነዚህ ደስታዎችን አሁን ማረገው ነገር እንኳን ማረግ አልችልም ነበር እነዚህ ነገሮች ልደርስስል ግን ራሴን ለማጥፋት ወሰንኩ በጣም የሚገርም ነገር ነው ስትል ነበርና ራሳችሁ ልታጠፉ ስትዘጋጁ ከፍለፊታችሁ በጣም ብዙ ነገሮች በቃ ልክ ፈተና ሲጥላችሁ ስታለቅሱ እጭ በቃኝ ምናምን ስትሉ ከፊታችሁ የሆነ ነገር አለ ልደርሱበት ትንሽ ይቀራችሁ ነገር በቃ እንድጃችሁን ዘርጉና ተንጠራሩ ትይዙታላችሁ ብላለችና አሁንም ያን ነው ማለት ያ ሁሉ ነገር አልፎ እንግዲህ አሁን ደሞ ቆንጂዬ ሴት ልጅ ደስታ ገባ ሴት ደሞ ደስታ ነች ቤቱን በደስታ ነው ምትሞላው ዋው ዋው
واو واو كبر واو سلازي اهون دمو يا سيت ليج بيت جبتوال انغدي دستا بدستا هونوال اي انغدي سربرايز يا رغوات لولا اندزيوم وريه ليروچوم قالو وريه بتيك توك لا انغدي مياو በማባለም ስትል ነው የምትታወቀውና በዚያ አጋጣሚ እንግዲህ ያው አደራችሁ ባለ ትዳር ካልሆነች ምንም ካልተነጋጋች እንደኔ ድንግል ከሆነች እኔ ወድጃታለሁ ውርዬ እና አደራ ኢቢኤስ እንግዲህ ኢቢኤስ እንዲሆን ከመያረጉት በጣም ከመወደዱት ተወዳጅነትን ካተረፉት ምርጥ ምርጥ አርቲስቶች እኛ ቁጭ ብለን እንድናይ ከመያረጉን በየትኛውም በኩል ለየትኛውም እንግዳ ቢያመጡ የትኛውንም ፕሮግራም ቢያዘጋጁ የትኛውንም ፕሮግራም ላይ ቢሳተፉ ፕሮግራሙ እንዲጣፍጥ የሚያረጉት ከውቀት ጋር የተሞላ ጥበብ ያላቸው እንግዲህ አስፋው መቅዲ ዮናስ ከበደ በጣም ብዙ ሰዎች እንደውም በቅርብ ጊዜ ራሱ የሚያቃጥለውን ቃሪያ ነው ምን ልበለው ቀበማቀበም ልበለው በጣም አቃጣይ ነገር ያቀረበው እዛ ላይ የመጣ አንድ ልጅ ድራማ የሚሰራ ልጅ እኔ እኮ ዮናስ ከበደ አስተማሪ ነበር አስተምሮኛል በጣም እንግዲህ ዮናስ ከበደ ያስተማራቸው በጣም ብዙ ሰዎች እዛ ላይ የመጡ ኢንተርቪው የተደረጉ ነው ፓይለት እንኳን ሳይቀር ኢንተርቪው የተደረገ ነው ያለው እኔ እኮ ዮናስ ያስተማሪ ነበር ምናምን ይያሉና በጣም የሚገርም ነገር ነው ስለዚህ አሁንም አስፊቲ ተመልሶ የእንግርማ ሞገሱን የልጆቹ ደግሞ በጣም የሚገርመኝ ደግሞ ይሄ ልጆች ምን ይላሉ ሚል ፕሮግራም ላይ የሚቀርቡት ልጆች በአጠቃላይ አስፋው እንዴት ሆነ ብለው ነው የሚጠይቁት በጣም ይገርመኛል አስፋው ተሻለ ወይ ለአስፋው መልእክት እናስተላልፋለን አስፋው ፈጣሪ ማለት እግዚአብሔር ማለት እንድትመጣን ፈልጋለን ምናምን ብሎ መልእክት ያስተላልፋሉና ይሄንንም በነገራችን ላይ ሁሉ ላይ ተናግረውታልም እሱም ደግሞ ልጆቹን መርቋቸዋል ልጆቹ ወይ ደጉ ብሎ ይሄ ለታመመ ሰው በነገራችን ላይ ትልቅ ተስፋ ነው ብርታት ነው ቁምና ሂድ በቃ ውጣ ሂድና ስራ የሚያስብል ነገር ነው መልካም ነገር መናገርና አሁንም እንግዲህ ይከተላል አስፊቲ ለሀገር እንዲያበቃ ቆመ ፍለፊት ላይ ደግሞ ኢቢኤስ ላይ እንድናይ ፈጣሪ ይርዳ እንግዲህ ማረግ ደግሞ የሚችሉ ሰዎች ደግሞ መደረግ ያለበትን የጠየቀውን አደባባይ ላይ ወጥቶ የጠየቀውን መደረግ ያለበትን ምትሉ ያቅማችሁን ብታረጉለት መልካም ነው ለማለት ወዳለው እቺ ነው እንግዲህ ይዤ መጣሁ ሌላ ምንም ይዤ አልመጣሁም እነ ሉላ አስገራሚ ሰርፕራይዝ አርገዋታል እንግዲህ ምርቃቱም ነበር ምን ያለ ዘፈን ነበር እስክስታ ነበር ያ ሁሉንም ቪዲዮ እዚህ ጋር ፍለፊት ላይ አመጥቶ ማስጣት ዩቲዩብን ላደለ ለይቱ ካምፓኒ ማጋለጥ ነው ያው ቪዲዮ ላይ እንግዲህ ዩቲዩብ ላይ ወዛት ያው የራሳችሁ ስራ ካልሆነ የሰው ነገር ይዞ ቪዲዮ ሆነ ያው ይጠይቃልም ይከሰሳልም ማጥፋት አለ መውደም አለ ብዙ ነገር ስላለ ያው የሰውች ቪዲዮ መግቢያ ነው እንጂ ምናረጋው መውጫ እናረግም ለዛሬ ግን መውጫ ይሄው በእኔ ዘፈን ተወጣላችሁ ያያዞላ በሚለው ስለተከታተላችሁኝ ስለሁሉም ነገር በጣም አመሰግናለሁ መልካም ቆይታ ባይ ባይ ዞላቲው አስታራቂው ያያዞላ ያያዞላ ያያዞላ